ይስሐቅ ምን እየደረክ ነው? ይጉርቱ ምን አድርገው ነው? ምን አድርገው ነው? ይሄ ይበላል እንጂ ቆይስ እስቲ አበላበል ይሄ ታዚህ ያወራክ ልትበል ለው ደብሮኝ ያው ደብሮኛል ማለት አለው ደብሮኝ ያው ደብሮኛል ቤቱ ዝግ ያለው አለው ደብሮኝ ያው ደብሮኛል አለው ደብሮኝ ያው ደብሮኛል ቤቱ ዝግ ያለው አለው ደብሮኝ ያው ደብሮኛል ማለት አለው ደብሮኝ ያው ደብሮኛል ቤቱ ዝግ ያለው አለው ደብሮኝ ያው ደብሮኛል ይስሐቅ ምን እየደረክ ነው? ይጉርቱ ምን አድርገው ነው? ምን አድርገው ነው? ይሄ ይበላል እንጂ ቆይስ እስቲ አበላበል ይሄ ታዚህ ያወራክ ልትበል ልብስ ሁሉ እዚህ ውስጥ ኖ ኖ በጅህማ እንዲያትነካ በማንኪያ ብላሽ ቻሲያ በማንኪያ ስማ ጭንቅላትህ አፍንጫ አፍህ ልብስ ምን እያረክ ነው? አረ በጣም ሸም ነው። ምን እያረክ ነው ጋውዬ? በጣም ሸም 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 ለአባባ ልንገረው? ብላ ሲሲ ብላ ብላ ብላ
Mm-hmm.